በአይነቱ ልዩ የሆነ የቤተሰብ ነጻ መውጣትና የፈውስ ጊዜ ሐሙስ መስከረም 5 በአዲስ አበባ ከተማ የተቀበለ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ቤተክርስቲያን ቁጥር 1 ሚራክል አጥቢያ ይካሄዳል። በዚህ በአርነት አመት ቤተሰቦን ከየትኛውም አይነት መርገም ነጻ ለማውጣትና ለመፈወስ እንዲሁም ልጆችም ወደ ትምህርት ገበታ ከመግባታቸው በፊት በእግዚአብሔር አምላክ እንዲከለሉና ከየትኛውም አይነት ውጊያና ፍላጻ እንዲጠበቁ የሚሆኑበት ልዩ ፕሮግራም ነው። ያ ብቻ ሳይሆን ለርሱና ለቤተሰቦ ከየትኛውም አይነት የፋይናንስ ክልከላ የሚለቀቁበት ከጠላትም ውጊያ የሚጠበቁበት ልዩ ያግልግሎት ጊዜ ነው። በዚህ ፕሮግራም ላይ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰላቀው እናንተን በኃይልና በሞገስ ያገለግላችኋል። እግዚአብሔር ዛሬ ሁላችሁንም የጠራው የቤተሰብን መርገም ሊሰብር ነው። በእናንተ ቤተሰብ ላይ በዚህ አመት የታቀደ የትኛውም የጨለማ ጥንስስ እግዚአብሔር አምላክ ዛሬ ልክ እንደዚህ ውሃ ይገለብጠዋል። አሜን ካላችሁ አሜን በሉ። ይሄ ልጅ 2013 አመት ምረት ግንቦት 13 ታመመብኝ። ጥዋት 11 ተኩል ምንም ማላውቀው መንገድ ነው። በሽታውን ማይቻላቅም ሲታመም ታሟቅም ተወልዶ ይሄን አላመት ጥዋት 11 በዚህ ሲነሳለ ሱር ልክ ሬሳ ሆነ። አተገቤ እየተኛ ሬሳ በቃ ሬሳ ማረጋው አጣው። እንዲህ ራቁቴን ይዤ እንዲህ ተሸክሜ ያኔ እንትነኝ በዚህ ጠበል በዚህ ምጫ ያልጨመርኩበት ነገር የለም። በቃ ደረሰ ጋው ሰዱኛለ። በቃ ሱራሱ አምሌ 5 ደረሰ ጋው ሰዱኛል። ልክ ያኔው 3 ሰዓት ነው ምናምን ድረስ በቃ 12 ሰዓት ከዛ 12 ሰዓት ከምናምን ተነሳ። ከዛ በኋላ ይሄው ምዝጋብር ምዝጋና ገለታ ይደረሰ ኢየሱስ ክርስቶስ ይሄው አሁን ድረስ አመት ከምናምን ሆና ምንም አልነካው። ልጄ ታማ ሚያማትም ደሞ ሁዷ ውስጥ ነው ይወጋኛል ለምትለው ትጮሃለች። በቃ ከቁጥጥር ውጪ ነው የሆነችው። ምንም ማድረግ አልቻለም። ያው እሷ ኢማም ሲጀመራት ማለት ነው ምግብ የለም ምንም በቃ እንቅልፍ የለም። እንዲሁ ስንጮህ ነው የምናድረው ማለት ሁላችንም አጠቃላይ። እና ይሄን እቺ ልጅ ሐኪም ቤት ወሰድኳት። ሆስፒታል ጳውሎስ ሆስፒታል ወስጄ አልትራሳውንድ ተነሳች፣ ኤክስሬ ሁሉ ተነሳች። ምንም የለም ነው የተባለው። በቀጠሮ እያመላለሱ ነበር። እኔ ግን እየተቸገርኩ ነበር፣ ስራዬን መስራት አልችልም ነበር። እና ቀጥታ መጣሁ፣ ተጸለየልኝ። ይኸው ልጄ ከዛ ሰዓት ጀምሮ ማለት ነው ደህና ናት፣ ምንም ችግር የለባትም። እግዚአብሔር የተመሰገነ ይሁን። ልጄ በጽኑ ህመም ታማ ያልወሰድኳት፣ ያው እሷ ኦርቶዶክስ ነች፣ በጣም በጽኑ ታመመች። ያልሄደችበት ጸበል የለም፣ ያልወሰድኩበት ሕክምና የለም። ነገር ግን ምንም መፍትሄ በጠፋበት ሁኔታ ላይ እዚህ ይዣ መጣሁ። የዘንዶ መንፈስ ተመታ ከለዋ ላይ ብሎ ሲል ወደቀ። ከዛ በኋላ አንዲትም ቀን ታማ ጨጓሯዋንም ራስ ምቷታንም ለቋት ሄደ። ኦኬ ገላታለሁ። ኦኬ ወይ መግደል ትፈልጋለህ? አዎ። ኦኬ እዚህ እጅ ላይ ምንድን ነው ያስቀመጥከው? እጇ ላይ በቃ ሰርታ እንዳትሄድ፣ ሰርታ ሰው እንዳትሆን፣ ሰው እንዳትሆን። ስንት ሆናችሁ ነው እዚህ እጇ ላይ የተቀመጣችሁ? ወይ ሰፈር ቁጥር የለንም። ልጆቿ እንዳታሳድግ እያረኳት ነው። ወይ በል አንተ በሰላቢ ወሰድክባት። ሰዓት አልቋል። 1 2 3 ፍይ አድራሻ አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ሁላችሁም ተጋብዛችኋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ